ሰላም ጤና ይስጥልኝ አጎራ ቤተሰቦች። በዛሬ ቪዲዮ ላይ ማሳያችሁ እንዴት አድርጋችሁ አሊኤክስፕረስ እንደምትከፍቱና እንዴት አድርጋችሁ ደግሞ ክሬዲት ካርድ ኢንፎርሜሽናችሁን አስገብታችሁ መግዛት እንደምትችሉ ነው። እንደምትመለከቱት እንደዚህ ነው። መጀመሪያ ሲከፍት የሚከፍተው ራሱ ሀገራችሁን ዲቴክት ያደርጋል። ኮንቲኒው ትላላችሁ ማለት ነው። ከዛ እንደምትመለከቱት እንደዚህ አድርጎ ያመጣል እዚህ ላይ የሚሸጡ እቃዎችን ማለት ነው። እንደዚህ ከከፈተላችሁ በኋላ የመጀመሪያ እርምጃችሁ መሆን ያለበት እዚህ ጋር ከታች ካሉት ውስጥ አካውንት የሚለው አለ። አካውንት የሚለውን ክሊክ ታደርጋላችሁ። ከዛ ልክ እንደዚህ ካረጋችሁ በኋላ ምንድነው የምታደርጉት? እዚህ ጋር ከላይ ሳይን ኢን ኦር ሬጂስተር የምትለው ጋር ክሊክ ታደርጋላችሁ። ከዛ ኢሜል ቢኖራችሁ ሁሌም ኢሜል ይኖራችሁ አሪፍ ነው። እንደዚህ አይነት ፕሮሰሶች ላይ በጣም ያቀልላችኋል። መጀመሪያ ላይ ያለው ጎግል የሚለውን በእሱ እንዲገባ ክሊክ አድርገዋለሁ። እናንተም ኢሜል ሊኖራችሁ ከዛ ኢሜሎችን እንደዚህ ያመጣል ስልኬ ላይ ያሉትን ማለት ነው። አሁን ሎድ ካደረገ በኋላ ለዚህ መጠቀም መፈልገውን እንደዚህ ክሊክ አድርጌ ኦኬ እለዋለሁ ማለት ነው። ከዛ ሎድ እንደዚህ ካደረገ በኋላ አካውንት ክሬት ያደርግልኛል ማለት ነው። እንደምትመለከቱት እንደዚህ አይነት ፐርሚሽን ይጠይቃል። ከታች ኮንቲኒው ትላላችሁ። አሁን ሎድ ያደርጋል እንደምትመለከቱት። ከዛ ልክ እንደዚህ አድርጎ ምን ያደርግላችኋል? ክሬት ያደርግላችኋል። ከዛ ስሜን እንደምታዩት ከላይ ከኢሜል ላይ አመጣ አስቀምጡታል ማለት ነው። ከዛ በመቀጠል ምንድነው የምታደርጉት? እዚህ ጋር ፔመንትስ እና ዲስካውንት የሚል አለ። ከሱ ስር ካርድ የምትለዋለች እቺን ክሊክ የምታደርጉት ማለት ነው። የዚህ ጊዜ ላይ አድ ኒው ካርድ የሚለው ኦፕሽን ያመጣላችኋል። እሱም ክሊክ ታደርጋላችሁ። ከዛ እንደምትመለከቱት ካርድ ነምበሩን፣ ካርዱ ላይ ያለውን ስም፣ ኤክስፓየር ዴት እና ሲቪቪ አስገቡ ይላችኋል። ከዛ ከዚህ በፊት የሰራላችሁ ቪዲዮ አለ እዚህ ጋር ካርድ ላይ ከላይ ይመጣላችኋል ሊንኩ። እንደገና የዚህ ቪዲዮ መጨረሻ ላይ ይመጣላችኋል። እንዴት አድርጋችሁ ይሄንን ስሙልትን ቨርቹዋል ካርድ ማግኘት እንደምትችሉ እሱን ያወጣነውን እዚህ ጋር እናስገባለን ማለት ነው። እዛ አካውንታችን ላይ እንገባለን። እንዴት እንደወጣ ማየት ትችላላችሁ እዛ ቪዲዮ ላይ። እዚህ ጋር እንመጣና ካርድ ቢለው ጋር መተን ያው ኦፍ ኮርስ ኢንፎርሜሽኖችን ሸፍንባችኋል ላይ ልክ እንደዚህ የሰጠንን ካርድ ላይ ሄድና እዚህ ጋር የአይን ምልክቷን ነካታለሁ። ከዛ ፐርሚሽን ይፈቅድለታለሁ። የዚህ ጊዜ ላይ እዚህ ጋር ያለውን ቁጥሮች ያሳየኛል ማለት ነው። እንደምታዩት እዚህ ጋር ኮፒ ምልክት አለች። እሷን ኮፒ አድርገዋለሁ። ከዛ በኋላ እዚህ ጋር መለስና ወደ አሊኤክስፕረስ ምን አደርጋለሁ? ኢንፎርሜሽን የካርድ ነምበሩን አስገባለሁ። ከዛ በመቀጠል ካርዱ ላይ ያለው ስም ይጠይቀኛል። የሱን ደግሞ አስገባለታለሁ ማለት ነው። እንደምታዩት እናንተም ካርዳችሁ ላይ ያለውን ስም ታስገባላችሁ ማለት ነው። ከዛ ኤክስፓየር ዴት ወሩና እንትኑ ምንድነው ይላል አመቱ ማለት ነው። እሱንም ከዚህ ላይ ኢንፎርሜሽኑ ማግኘት ትችላላችሁ ማለት ነው ከካርዳችሁ ላይ። ከዛ እሱም እዚህ ላይ እናያለን። ካርዳችን ላይ ሂደን ስናይ ያለው ኢንፎርሜሽን እሱን ለማግኘት እዚህ ጋር ክብ ቀስት ምልክት ማዞሪያ የምትለውን ክሊክ ስናረጋት ከኋላ ያሳየናል። በ12/26 ነው የሚያልቀው ካርዱ። እዚህ ጋር 12/26 አድርጌ ያስቀምጥላታለሁ ማለት ነው። ከዛ በኋላ ሲቪቪውንም እንደዚሁ እዚህ ጋር ተመልሰን እናይና እንደዚህ አድርገን እናስገባለን። ከዛ እነዚህ ኢንፎርሜሽኖች እንደዚህ ካስገባችሁ በኋላ ከታች እዚህ ጋር ሴቭ የምትለውን ክሊክ ታደርጋላችሁ። እንደምትመለከቱት እንደዚህ ካርዳችን መጨመሩን ያሳየናል ማለት ነው። እንደዚህ ያደረጋችሁ ሌላም ካርዶቻችሁ መጨመር ትችላላችሁ ማለት ነው። ኔክስት እዚህ ጋር መተን እቃ ፈልገን በምንገዛበት ሰዓት ላይ ከዚህ ላይ ነው ማለት ነው የሚቀንሰው። እዚህ ጋር ብዙ ሱፐር ዲሎች አሉ። ያው በረም እዚህ ጋር ሪሰርች ማድረግ ይፈልጋል። ታማኝ ሶርስ ነው ወይ አሪፍ እቃ ነው ወይ የሚለውን ስለ እቃው በረም ባይታችሁ ምናምን ነው መምረጥ የሚገባችሁ። እንደዚህ ታደርጋላችሁ። ለምሳሌ ያክል አሁን ከዚህ ላይ ይህን እዚህ ጋር የኤርፖዱን መግዛት በፈልግ ክሊክ እንደዚህ አደርገዋለሁ። ከዛ ይህን ካደረግን በኋላ መልሶ እንደዚህ ከፍትላቸዋል። ልክ ይህን በሚከፍትበት ሰዓት ላይ አሁንም እዚህ ጋር አለች አይደለ? ራሷን ክሊክ ታደርጋታላችሁ። የዚህ ጊዜ ላይ እንደምታዩት ሺፒንጉ ፍሪ ነው።
ብሎ ከታች ይገልጽላችኋል። ሌኖቮ GM2 ፕሮ ብሉቱዝ 5.3 ኤርፎን ነው ምናምን ብሎ ይላል። እነዚህን ነገሮች እንደዚህ በደንብ ስፔሲፊኬሽኖችን ማየት ይኖርባችኋል ማለት ነው። ምን ከማድረጋችሁ በፊት እዚህ ጋር ከታች መታችሁ ባይ ናው ከማለታችሁ በፊት። ፕላስ ደግሞ እነዚህን ነገሮች ሁሌም ክሮስ ኤግዛማይን አድርጉ። ሌላ ፕላትፎርሞች ላይ ይሄ እቃ ምን ያህል ነው ድሬቤልነቱ፣ ሪቪው ምን አይነት ተሰርቶለታል፣ አሪፍ ነው ወይ ምናምን የሚለውን ነገሮች በደንብ አድርጋችሁ ብታዩ አሪፍ ነው ብዬ ሰጀስት አደርጋቸዋለሁ ማለት ነው። ሶ እዚህ ጋር መጥቼ ከታች አሁን እኔ ባይ ነው የሚለውን ነካለኝ። እንደምታዩት እዚህ ጋር ቾይስ ኦፍ ዴሊቨሪ ቱ ኢትዮጵያ ይላል። ባይ ነው የሚለውን ነካለኝ። ከዛ እንደምታዩት በኢትዮጵያ ብር 520 ብር ነው። ይሄ ፕራይስ ሾው የሚያደርገው ቢፎር ታክስ ነው። እንደገና ኳንቲቲው ምን ያህል ነው የምትወስደው የሚለው እዚህ ጋር ይገልጻል። በከለር ደግሞ ብላክ እንደሆነ ከላይ ይገልጻል። ሶ እነዚህ ለምሳሌ 2-3 በውስጥ እንደዚህ መጨመር እችላለሁ። ግን አንድ ነው የምፈልገው። ሶ እንደዚህ አድርጌ ኮንቲኒው ላለው ማለት ነው። ከዛ እንደምትመለከቱት ከላይ እዚህ ጋር ሺፒንግ አድሬስ አድ እንድናስገባ ይጠይቀናል። እዚህ ጋር ሺፒንግ አድሬሷን አድ ብዬ እንደምታዩት እዚህ ጋር ነው ሺፒንግ አድሬስ የምታስገቡ። ሶ ይሄንን ነው መጠንቀቅ የሚኖርባቸው። እዚህ ጋር ኮንታክት ኔም በኋላ ስማችሁ ይሄ ሌላ ካስገባችሁ ችግር ነው፣ እቃው ላይ ሰጣችሁ ይችላል። ስለዚህ እዚህ ጋር እንደዚህ አድርጋችሁ ስማችሁን በስነስርዓት አስገቡ። ከዛ እዚህ ጋር ደግሞ ስልክ ቁጥር አስገቡ በስነስርዓት እንደዚህ። ከዛ እዚህኛው ጋር ነው ብዙዎቻችሁ የምትቸገሩት። የራሳችሁ ፖስታ ሳጥን ቁጥር ካላችሁ አሪፍ ነው። ከሌላችሁ ደግሞ 1000 ብቻ አድርጋችሁ ፖስታል ኮድ ላይ እዚህ ጋር ማለት ነው እዚህ አሁን ክሊክ ያደረኩበት ጋር አድርጋችሁ 1000 ብቻ ብታልፉም ችግር የለም። ግን የራሳችሁ ፖስታ ሳጥን ቁጥር ካላችሁ ሞር ያቀላል። እዛ ጋር እኔ ለምሳሌ የሚታወቅ ስትሬት እንደዚህ ልስጣው እንደዚህ ማለት ነው እንደምታዩት። ከዛ ደግሞ እዚህ ጋር ከታች ኦፕሽናል የሚለው ጋር ፒኦ ቦክስ ሰጠዋለሁ ማለት ነው። እንደዚህ አድርገን ፒኦ ቦክስ አድሬሴን አስገባለታለሁ። ፕሮቪንሱ ያው ቦሌ እንበለው። ከዛ እዚህ ጋር አዲስ አበባ እንለዋለን ሲቲ ማለት ነው። አበባ ሲጻፍ ባይዘዌይ ወለ ኤቢ ያታርጉ። ከዛ ዚፕ ኮድ ደግሞ 1000 እናደርገዋለን ማለት ነው፣ ወይም ፖስታል ኮድ የሚባለው። ሶ እንደዚህ አድርጋችሁ ይሄንን መስጠታችሁን እርግጠኛ ሆኑ። ከታች ይሄ ሁሉ የሚላክላችሁ አድሬስ ስለሚሆን ብዙ ጊዜ ለሁላችሁ ሴት አስ ዲፎልት ሺፒንግ አድሬስ በሉት። ሌላም ጊዜ ካስገዙ 10 ከምታስገቡ ከዚህ እንደዚህ ሴፍ ታደርጋላችሁ። ከዛ ይሄን ካደረጋችሁ በኋላ እንደምታዩት ከታች ደግሞ ምን ይጠይቃል? ፔመንት ሜተድ ይላል። ፔመንት ቅድም አድ ያደረግነው ካርድ አለ። ሰዎች ሰሌክት ፔመንት ሜተድ የምትለውን ክሊክ እናረጋትና ቅድም ያስገባነውን ካርድ እንደምታዩት ያመጣል። እሱም ክሊክ ታደርጋላችሁ። ከታች ኮንፊርም ትላላችሁ ማለት ነው። ግልጽ ነው ጋይስ። እዚህ ጋር ከዛ የምፈልገው አማውንት መጨመር አሁንም ከፈለኩኝ እንችላለሁ። ስለዚህ በዶላር የኤስ ዶላር ስንት ነው አለኝ? $9 ከ44 ሳንቲም ነው የሚመጣው አለ ማለት ነው። ሺፒንግ ደግሞ ፍሪ ነው ይላል ማለት ነው። ሶ ጋይስ እንደዚህ በማድረግ አሁን ፔይ ነው የሚለውን ብነካው ይሄን እቃ ምን አደርጋለሁ ማለት ነው። በቃ ይገዛል። ከዚህ በኋላ ምን የሚቀር ስቴፕ የለውም። ልክ ሺፕመንቱ ሲመጣ መውሰድ ነው ማለት ነው። እዚህ ጋር ከታች እንደምታዩት ፍሪ ሺፒንግ ይላል። ኤስቲሜትድ ሺፒንግ ታይሙ ደግሞ እስከ 28 ቀናት ያክል ነው ብሎ ይገልጻል ማለት ነው። አሁን ይሄን ለእናንተ ለማሳየት ስለሆነ እቃውን በረንብ አላየሁትም። መፈለገው እቃ ይሆን አይሆን የሚለውትን ኳሊቲው በረንብ አላየሁም። ቅድም የሚሰጧችሁ ሰጀሽኖች እሱን ማድረግ ስለሚኖርብኝ ለእናንተ ሪካርድ ያደረገው ማሳየት ቪዲዮን ስለሚያበዛው ነው። ግን በቃ ያለው ስቴፕ ይሄን ነው የሚመስለው። በጣም ሲምፕል ነው። በማድረግ እቃ ኦርደር ማድረግ ትችላላችሁ። ስለተከታተላችሁኝ በጣም አድርጌ አመሰግናለሁ። እንደ አይነት ቆንጆ ቪዲዮ ሲለቀቁ እንዲደርሷችሁ ላይክ፣ ኮሜንት፣ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። እንደሰን በሌላ ቪዲዮ ደጋሚ እስከምንገናኝ በጣም አመሰግናለሁ።